እንዴት ናችሁ? ሳምንታችሁ እንዴት አለፈ? ያለፉትን 168 ሰዓታት እንዴት እንዳሳለፈን ይያወራን? አብራችሁም ቆየው? እኔ ሉላ ገዙ ነኝ ከፕሮግራሞቻችን ጋር መልካም ቆይታ። ለአገር ክብር ለወገን ፍቅር የእያንዳንዱ ዜጋ መብትና ሞራል መጠበቅ አለበት። የዚህ ጥንካሬ የአገር የመከላከያ ጥንካሬ ይሆናል። የእያንዳንዱ መብት ካልተከበረ የዲሲፕሊን ጉድለት ይፈጠራል። ጉድለት ሲፈጠር የመከላከያ ጥንካሬ ይላላል። የመከላከያ ጥንካሬ ሲላላ አገር ትደፈራለች። የህዝብ ነጻነት ይገፈፋል። እጅግ በርካታ ኢትዮጵያውያን ለሀገራቸው ብልጽግና እድገትና ነጻነት ዕውቀታቸውን ጊዜያቸውንና ውድ ህይወታቸውን ሰጥተዋል። ነገር ግን አብዛኛዎቹ የሥራቸውን ውጤት ሳያዩ አልፈዋል። ልፋታቸውና መስዋዕትነታቸው የተመኙትን ውጤት ባያስገኝላቸው የተሰጣቸውን አደራ ሳይበሉ ለግል ደስታቸውና ፍላጎታቸው ሳይገዙ ለሀገራቸው ክብርና ለወገናቸው ፍቅር ተሰውተዋል። በወታደራዊ ኃላፊነቱ ለሰራዊቱ እድገትና መሻሻል ከፍተኛ አስተዋጽኦ አድርጓል። በተለያዩ የጦር ሜዳዎች ከፍተኛ ውጤት ያመጡ ውጊያዎችን መርቷል። ራሱም ተዋግቷል። አብረውት የተዋጉ የሰራዊቱ አባሎችና የጦር ሜዳ ቁስል ጠባሳው ያሳለፈውን መራራ ትግል ይመሰክራሉ። በሲቪል ህይወቱ በሐረርጌና ኤርትራ ክፍለ ሀገሮች የህዝቡን ኑሮ ለማሻሻል ልማትን ለማስፋፋትና መልካም አስተዳደር እንዲሰፍን ያደረገውን ጥረት ዛሬም በህይወት ያሉ ነዋሪዎቻቸው በመልካም ትዝታ ያነሱታል። ባገለገለባቸው ስፍራዎች ሁሉ አብረውት ይሰሩ የነበሩ የሥራ ጓዶቹ ለርሱ ከፍተኛ ፍቅር ነበራቸው። የጄኔራል መርዕድ ሕይወት በቤተሰብ ፍቅር የታጀበና የደመቀም ነበር። ቤተሰቡንና ወዳጆቹን ይወዳል። ለቁም ነገር ፈጥኖ ይደርሳል። በጨዋታና በመዝናናቱም ጊዜ በዓሉን ያደምቃል። ራሱን አግነኖ ይህን ሰርቼ ይህን ፈጥሬ ብሎ ማውራት አይወድም። ስኬቶቹን የብቻው ማድረግም አይሻም። በጦር ሜዳ ላይ ስላገኛቸው ድሎች ሲጠየቅ የሰጠው መልስ ከግል ፍላጎት ይልቅ አገርና ወገን ምን ያህል እንደሚበልጡበት ያሳያል።
አመሰግናለሁ። በመሰረቱ ስለ ጦር ሜዳ ውሎዬ እኔ ከመናገር ይልቅ አባቶች ሲሉ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው ሌላ ሰው ቢናገር ነው ታይም የሚለው። ይሁንና ስለተጠየቅኩኝ ከሁሉ በፊት ጦርነት የሚባለው ነገር አቁም ለመናገር መራራ በእውነት መራራ የወታደር ተግባር ራሱ መራራ አስቸጋሪ ባንድ አቅጣጫ የሚታይ አይደለም፣ በብዙ አቅጣጫ መታየት ያለበት ነው። የወታደር ኃላፊነት በምንም አይነት በርባብ ውጤት እንዲያገኝ ውጤት ካላገኘ አደጋው አስከፊ ነው። ብዙ ህይወትን ወይንም ህይወት መስዋዕትነት ይጠይቃል። ይህ ከተፈራ ደግሞ አገርን ወይንም የአገርን ዳር ድንበር ቆርሶ መስጠትን ያስከትላል። ህዝብ ደግሞ አገሩ ተቆርሶ ሲሄድበት ነፃነቱን ሲያጣ መፍቱን ሲገፈፍ በጣም ይከፋል። በደርግ ስርዓት ሀገራችን የገባችበት አምባገነናዊ አገዛዝ ከዚያም ተከትሎ የመጣው ማለቂያ የሌለው ጦርነትና የህዝብ እልቂት አስመረረው። የጦሩ መሪዎችም የአንድ ሰው ፈላጭ ቆራጭነት አማረራቸው። ኢትዮጵያ ስትደማ ስትደክም ልትወድቅ ስትንገላታዩ ጦሩ ጉልበቱ ሲደክም ጽናቱ ሲናጋ አስተዋሉ። በዚህ መቀጠል የትም እንደማያደርስም አወቁ። በዚህ ጊዜ ነበር ጄኔራል መርዕድና ጓዶቹ የአምባገነኑን ደርግ መንግስት ለመገልበጥ የወሰኑት። መከላከያ ሚኒስቴር በታማኝ የመንግስት ወታደሮች ተከበበ። የመከላከያ ሚኒስቴር ዋና መስሪያ ቤት ከተከበበ በኋላ ህንጻው ውስጥ የነበሩት ሰራተኞች አንድ ባንድ እንዲወጡ በድምጽ ማጉያ ተለፈፈ። ሰራተኞቹ ወጥተው ካለቁ በኋላ መፈንቅለ መንግስቱን ለማከናወን የተሰበሰቡት ጄኔራሎች እጅ እንዲሰጡ ተጠየቁ። ሁሉም እጃቸውን ሰጡ ከሶስት ጄኔራሎች በስተቀር። ቤተ መንግስት ሆነው ሴራውን ካከሸፉት መሃል ጄኔራል ስዩም መኮንን ለሻለቃ ማሞ ለማ እንዲህ ሲሉ በለቱ የተፈጠረውን አጫወቷቸው። በአጠቃላይ ሲታይ እቅዳቸውና ሙከራቸው ስለከሸፈ ደም መፋሰሱን ለማስወገድ ነገሩን በሰላም እንዲጨርሱ ነበረ በግሌ ጄኔራል መርዕድ ላግባባ የሞከርኩት። እሱ ግን ለመቀበል አልፈለገም። ታዲያ ሐሳቤን አይቀበለኝ እንጂ መጥፎ ቃል ቀርቶ በኃይለኛ ድምፅ እንኳን አልተናገረኝም። እንዲያውም አገሪቱ ወደ ጥፋት እያመራች ዝም ብለህ ማየት አለብህ ወይ በማለት እኔኑ ሊያሳምነኝ ሞከረ። ሆኖም እጅ ከመስጠት ሌላ ምንም እድል እንደሌለው ደጋግሜ ብነግረውም አልሰማኝም። በመጨረሻ እጃቸውን በሰላም ካልሰጡ የማጥቃት ትዕዛዝ ለሰራዊቱ እንደሚተላለፍ በድምፅ ማጉያ ሲለፈፍ ደወለልኝና እጁን እንደማይሰጥ ነገር ግን ሬሳው በደማላትና ሁሌ በሚያስብላት የኢትዮጵያ ሰንደቅ ዓላማ ተጠቅሎ እንደሚገኝ እኔ ግን እንዳስብበት በአገሪቷ ላይ የተንሰራፋው የተበላሸ አስተዳደር አገሪቱን ወደ አዘቅት እየወሰዳት ዝም ብዬ ማየት እንደሌለብኝ ካስገነዘበኝ በኋላ ተሰናብቶኝ ስልኩን ዘጋው። እነሆ የመጨረሻዋ ሰዓት፣ የመጨረሻዋ ደቂቃ እያዘገመች መጣች። ለአገራቸው ነፃነትና ብልጽግና ብዙ ተመኝተው ካልተሳካላቸው አያሌ ኢትዮጵያውያን መሃል አንዱ ሆነ።
በመጨረሻም ምርጫው እጅን ሰጥቶ የጣላቶቹ መሳለቂያ መሆን ወይንም ራስን መሰዋት ሆነ። ለመርዕድ ንጉሴ ይህ አስቸጋሪ ምርጫ አልነበረም። የመፈንቅለ መንግስቱ ሙከራ የማንም ሳይሆን የኔ ኃላፊነት ነው ብሎ ኃላፊነቱን ሙሉ ለሙሉ ወሰደ። ሩጫው፣ ፈተናው፣ ትግሉ የመጨረሻው መስመር ላይ እንደደረሱ ተረዳ። ባለቀኔው እንዳለው በቃኝ፣ ትግሌን ተገላገልኩ፣ ውጣ ውረዴን አከተምኩ፣ ፎይ ደከምኩ፣ አስለመለምኩ፣ ተሸነፍኩ፣ አዎን ተሸነፍኩ፣ ባለወር ተራ ተተካ፣ ተቀበለኝ ትግሌን እንካ ብሎ የቆሰለላትን የደማላትን በመድፍ ጩኸት የማድመጥ ችሎታውን በከፊል ያጣላትን የተሰበረ እግሩን ስቃይ ችሎ ላይ ታች የደከመላትን ያችን የሚወዳትን የኢትዮጵያን ሰንደቅ ዓላማ ትክ ብሎ ላፍታያት ከዚያም በዚች ታላቅ አገር ባንዲራ ራሱን ተቀለለ። ጣላቶቹ ባቀዱለት ሳይሆን እርሱ ራሱ በመረጠውና በፈለገው መንገድ ራሱን ሰዋ። የዛሬ 30 ዓመት ግንቦት 8 ቀን 1981 ዓመተ ምህረት ተመልሰናል። ከ30 ዓመት በኋላ ልጆች ያባታቸውን ታሪክ እንዲጽፈዋል። ለወገንና ለአገር ክብር በሚል ርዕስ የሜጀር ጄኔራል መርዕድ ንጉሴ መጽሐፍ ባሳለፍነው ሳምንት ነበር ለምርቃት የበቃው። አርትስ 68ም በቦታው ተገኝቶ እንዲያቀርቦላችኋል። ተከታተልን እንመለስ። ክብራትና ክብራን እንግዶቻችን፣ ለወገንና ለአገር ክብር የተሰኘውን በሜጀር ጄኔራል መርዕድ ንጉሴ እና በሀገራቸው ፍቅር ዙሪያ የሚያትተውን መጽሐፍ ለመመረቅ ቤተሰቡንና ተወዳጁን ጀግና አክብራችሁ የመጣችሁ ጀግኖች፣ የጄኔራሉ ወዳጆች፣ የጦር ጓዶች፣ ኢትዮጵያን ለትውልድ ከነ ክብሯ ያሻገራችሁ የኢትዮጵያ የቁርጥ ቀን ልጆች፣ እንዲሁም ደግሞ የሜጀር ጄኔራል መርዕድ ንጉሴ ቤተሰብ ወዳጆች የሆናችሁ ሁሉ እንኳን በሰላም መጣችሁ እንላለን። እንዳሁኑ አይነት ያልሆነ አንድ ቆንጆ የሳምንቱ ምርጥ ጭብጨባ እንድናጨበጭብ ጋብዛለሁ። ከዚህ ቀጥሎ ያለውን ጭብጨባ ጀግኖች የጦር መኮንኖችና የኢትዮጵያ የምንጊዜ ምርጥ ልጆች አይመለከታችሁም፣ እናንተ የጭብጨባው ክብር ተቀባዮች ናችሁ። ቀጥሎ ያላችሁ እንግዶች ግን ለኢትዮጵያ ክብርና አንድነት ሕይወታቸውና ደማቸውን ለሰጡ ሁሉ በሜጀር ጄኔራል መርዕድ ንጉሴ ስም ሆኜ ነው የምለምናችሁ፣ ቆማችሁ ለ30 ሰከንድ በጭብጨባ አክብሮታችሁን እንድትሰጡ
በትህትና ለምናለሁ። ጄኔራሎች እናንተን አይመለከት እናንተ ተቀባዮች ናችሁ። እጅግ በጣም አድርገን እናመሰግናለን። አክባሪ ትውልድ አያሳጣን የምንለው ለወገንና ለአገር ክብር በተሰኘው የጄኔራል መርዕድ የመጽሐፍ ምርቃት ስነ ስርዓት ላይ ልጆቻቸው እና የልጅ ልጃቸው ስለጄኔራል መርዕድ አባትነት እንዲሁም አያትነት እንደሚከተለው አቅርበውልን ነበር። ለወገንና ለአገር ክብር ሜጀር ጄኔራል መርዕድ ንጉሤና ኢትዮጵያ በሚል ርዕስ ያዘጋጀነው መጽሐፍ ምርቃት ላይ ስለተገኛችሁልን በእህቶቼ በወንድሞቼና በራሴ ስም ከፍተኛ ምስጋና አቀርባለሁ። ይህ መጽሐፍ በብዙ ሰዎች እርዳታ የተጻፈ መጽሐፍ ነው። መረጃ በመሰብሰብ ረቂቁን በማረም አስተያየት በመስጠት ጽሑፉን ለማተሚያ በማዘጋጀት እና በመሳሰሉት በጣም ብዙ ሰዎች ረድተውናል። ሁላችሁንም ለማመስገናችሁ ወዳለሁ። መጽሐፉ ላይ ሳናመሰግን የዘለላችሁ ሰዎች ካላችሁ እነዚህ ልበብሶች ምን ነካችሁ ብላችሁ እንደምትረሱት እና እንደማታከሩብን ተስፋ አረጋለሁ። ይህ ዛሬ ለንባብ የበቃው መጽሐፍ ከባላገር ኑሮው ወጥቶ መጠነኛ የቤተ ክህነትና ዘመናዊ ትምህርት ተከታትሎ በወጣትነቱ የክብር ዘበኛ ሰራዊት ተቀላቅሎ በኢትዮጵያ መከላከያ ሰራዊት ከእጩ መኮንን እስከ ተክላይ ኤታማዦር ሹም እንደተደረሰ የተሰጠውን ኃላፊነትና አደራ አክብሮ ይኖረ ያንድ አገር ወዳድ ታሪክ ነው። ይህ መጽሐፍ ለሚወዳት አገሩ ለኢትዮጵያ ደሙን ያፈሰሰ ወታደር ታሪክ ነው። ይህ መጽሐፍ ለልጆቹና ለወዳጆቹ ታላቅ ፍቅርና አክብሮት የነበረው የቤተሰብ ሰው ታሪክ ነው። ይህ መጽሐፍ ከዛሬ 30 ዓመት በፊት ግንቦት 8 ቀን 1981 ዓ.ም ተመረጠ። ለሀገሩ ክብርና ለወገኑ ፍቅር ሲል የተሰዋ የአንድ ኢትዮጵያዊ ሕይወት ታሪክ ነው። አባታችን ከዚህ ዓለም በሞከተ ለየን ከጥቂት ዓመታት በኋላ ሕይወት ታሪኩን ተራራተን ለመጻፍ ተነሳን። ያን ያላማችን አባዬን እንዳባት ጋሽ መርዕድን እንደታላቅ ወንድም መርዕድን እንደጓደኛ የሚያወሳና የሚተርክ መጽሐፍ ለማውጣት ነው። ዋናው ፍላጎታችን ጄኔራል በሚል ግዙፍ ማዕረግ ጀርባ ያለውን የመርዕድ ንጉሤን ስብዕና በትክክል ለአንባቢ ማቅረብ ነበር። ነገር ግን 37 ዓመት ያሳለፈበትን የውትድርና ህይወቱን ሳንዳስስ በተለይም በዚህ ህይወቱ የተፈራረቁበትን ችግሮች ደስታዎችን ሳናነሳ ማለፍ መጽሐፋችንን ጎዶሎ እንደሚያርግብት ተሰማን። ትረካችን አባታችን በወዝ ዘመን ያሳለፈባቸውን የተለያዩ ምዕራፎች ይዳስሳል። በዚህ ጉዞ ደስታውን፣ ጭንቀቱን፣ ስጋቱንና በአጠቃላይ በምንም ነገር ሊለውጣትም የማይፈልገውን የኢትዮጵያን ፍቅር በልቡ እንደያዘ የተጓዘበትን ጎዳና ለአንባቢያን ለማሳየት ይሞክራል። ሀቅና ቀራረብ ካልተጣጣሙ ሀቅ ይጎሳቆላል ይለበራባታችን። የስነ ጽሑፍ እውቀታችን የተወሰነ ቢሆንም የታሪክ አዋቂዎች ባንሆንም በተቻለ መጠን ስለ አባታችን ስራዎች፣ ስለ ጠንካራ ባህሪው፣ ስለ አገር ወዳድነቱ ጽናቱና ለሚያምንበት መርህ ለመሰዋት የነበረውን ቁርጠኝነት እኛም ሀቅን እንዳናጎሳቆል የሚቻለን ጥንቃቄ አድርገናል። ከርሱ አፍ ያገኘነውን ራሱን ችሎ ታሪክ ለመጻፍ ስለማያስችል ለበርካታ የቀድሞ ሰራዊት አባላት መጠይቅ ላከን። ከወንድሞቹ ከዘመዶቹና አብረው ከሰሩት የሥራ ባልደረቦቹ ጓደኞቹ ጋር ቃለ መልልስ አደረገን። በኢትዮጵያ ላይ በተለይም በሰራዊቱ ላይ የተጻፉ መጽሐፍቶችን አጋላበጥን። ከሁሉም በላይ ግን አባታችን በማስታወሻ ደብተሩ ላይ ያሰፈራቸውን ጽሑፎቹን መረመርን። ማስታወሻዎቹን ላይ የሚያስበውን፣ የሚያቅደውን፣ የሚመኘውን እና የሚያስከፋውን ስለሚያሰፍር የመጽሐፋችን ዋነኛው ግብዓት እንዲሆን ወሰንን። እነዚህ ጽሑፎች አባታችንን ከአንባቢያን ጋር እንዲያስተዋውቁልን አደረግን። ጥቂቶቹን ከማስታወሻ ላይ አንዳንዶቹን እጠቅስላቸዋለሁ። ለምሳሌ የልጅነት ትዝታውን ስተርክልን ጥጃ ገዳው፣ እንጨት ለቀማው፣ ጥጃ መልቀቁ፣ በጥጃው እግር መረገጡ፣ የላሚቷ በጭቃ ጅራፍ መጋረር፣ ዝናቡ፣ የልብስ መበስበሱ፣ የመኝታ ቤቱ ያለመመቸት፣ የቁርበቱ ቅዝቃዜ፣ የትኋኑ፣ የቁንጫው፣ የጉንዳኑ፣ የብርዱ፣ የጣራው ፍሳሽ፣ የሌሊቱ ጨለማ በሕይወታችን ያደርስ የነበረው ግፍ የማረሳው ነው።
የረዳኝ ነገር ልጅነቴ ያለማወቄ ያለመገዘቤ ነው እንጂ ግፍና ችግሩ ቀል ይነው አይባልም ይለናል። ኤርትራ በነበረ ጊዜ የኤርትራ ጉዳይ ሲመረመርና ስለኤርትራ ጉዳይ ሲጨነቅ በአሁኑ ጊዜ ያለው ሁኔታ ስንመለከት ይላል። በአሁኑ ጊዜ ያለው ሁኔታ ስንመለከት ምንም እንኳን ከላይ እንደተገለጸው ከኋላ ሌላ ሌላ ነገሮች ቢኖሩም ፊት ለፊት የምንተጋተገው ኢትዮጵያኖች ነን። ምናልባትም መሸነፍ ያልቻለው ሁለታችንም ግትር በመሆናችን ነው እንዴ ይላል። ሌላ ጊዜ ደግሞ በዚሁ በኤርትራ ላይ ብዙ ሙከራ ብዙ ትግል ተደርጓል፣ ብዙ ንብረት ወድሟል፣ ብዙ ህይወት አልፏል፣ ብዙ ቁሎች ተደርገው ከሽፈዋል። ምክንያቱም እንድነው ብለን ብንመረመር ሁኔታውን በትክክል ካልበረዳ ሳይሆን አይቀርም። በብዛት አይበልጡን ወይንም በአላማ ለምን ይሆን ታዲያ ለመሸነፋቸው? እንግዲህ ይህ ጉዳይ እንዳይቀጥልም ወደፊት ሁሉም ነገር በአቅላዊ መስረት አለበት። ማመን የሚገባንን ማመን፣ ማሳመን የሚቻለንን ማሳመን ይገባናል። ሀቀኛም ቆራጥም መሆን። ይህ ካልሆነና ሁሉም ከልብ ካልተባበረ ጉዳቱ ይቀጥላል እንዲያውም እየከረረ ይልና አውቃለሁ ይህ ቃል ዛሬ እንደማይደመጥ፣ ሆኖም እርግጠኛ ነኝ አንድ ቀን ከንፈር እንደሚያስመጥጥ ይላል። ስለ ሀገር ፍቅርና ስለ ወታደራዊ ኃላፊነት ሲያወሳ ሌላው መታወቅ ካለባቸው ነጥቦች አንዱ ይላል ይህንን ሁሉ መስዋዕትነት መክፈላችን የግል ፍላጎት ለማርካት አንድ ሰሞን አንድ ነገር ለማሳየት ሳይሆን በእኛ ላይ የፈለገው አይነት ችግር ደርሶ ኢትዮጵያ ለዘለቄታው የተከበረች የታፈረች እንድትሆን የኢትዮጵያ ሕዝብ ነጻነቱ የተከበረ የበለጸገ ሕዝብ እንዲሆን ለማድረግ ነው። ይህ ለማንኛችንም አዲስ ነገር አይደለም ይላል። ወደ መጨረሻው ህይወቱ ከማለፉ ጥቂት ወራት በፊት ስራውን ለማሰናከል እሱንም ለማጥፋት ይደረግ የነበረውን ሴራ ከሆነ በሚል ርዕስ በዚህ መልክ ይገልጸዋል። ለአገርና ለወገን መስራት የሚቻለው መስራትንና ማሰራትን ማጣጣም ሲቻል ራሱ የሥራ ፍቅር ሳይኖረው ራሱ የአሰራር ዘዴ ሳይኖረው ሰርቶ የሚደክም አይነት ሳይሆን ሌሎች እንዲሰሩ የሚፈልግ ከሆነ ከምኞት የሚዘል ነገር ከተሆነ ይለውራችሁ። በአንድ ጊዜ ብዙ ነገር መጨበጥ የሚፈልግ ከሆነ አንዱን መጨበጥ አይቻልም። በአንድ በኩል ለወገንና ለአገር መስራት እየተፈለገ በአንድ በኩል መልካም ስም እየተፈለገ በአንድ በኩል ሹመት ሽልማት እየተጠበቀ በአንድ በኩል በሁሉም ዘንድ መወደድ እየተፈለገ በቁም ነገር መዝለቅ አይቻልም። የዛሬ 50 ዓመት ገደማ ይሆናል በ1963 ዓመተ ምህረት አባታችን የ28ኛ ሻለቃ አዛዥ በመሆን ወደ ነገሌ ቦረና ሲዛወር አዲስ አበባን ለቀን መሄድ ቢያስከፋንም ያው እንደ ልማዳችን ተከትለን ሄድን። ዘመዶቻችን ሁሉ ነገሌማ የጠረፍ ከተማ ነው እንዴት ልትሆኑ ነው ያሉ ያዘኑ ሸኙ። ነገሌ ከደረስን በኋላ ግን ሁኔታው እንደሱ አልነበረም። አገሩን ለምደን ሰውን ወደን ጓደኛ አፍርተን እናትና አባታችንን የሚያውቁ ሰዎች እስከዛሬ ድረስ በትዝታ አንስተውልን አብረን አውርተን እስካሁን ድረስ እንደተገናኘን አለን እና አባቴ ነገሌ ቦረና እየነበርን የጻፈውን ጽሑፍ ነው የማነብላችሁ። በ1966 ዓመተ ምህረት ነገሌ ቦረና ያለውን አራተኛ ብርጌድን በምን መልክ እንደቀሰቀስኩና እንደመራሁ የአራተኛ ብርጌድ ሰራዊት ቢናገረው ይበልጥ ስለሚያምር አሳጥራለሁ። ከብርጌዱ አመጽ በኋላ በሶስት ጄኔራሎች በሶስት ኮሎኔሎች በአንድ ሻለቃ የተቋቋመ ቡድን የአመጹን ምክንያት እንዲያጣራ ቀንዶኞቹን እንዲያወጣ ወደ ነገሌ ተላከ። በአዲስ አበባ በተለይ በአራተኛ ክፍለ ጦርና በምድር ጦር ጠቅላይ መምሪያ ወሬውና ውይይቱ ይህ እንደሆን ተሰማ። እኔንም ከቀድሞ ሁኔታዬ ጋር ያገናዘቡ እሱ ድሮም በንጉሱ ላይ ሲያሳምጽ የነበረ ነው እየተባለ ሲያነሱና ሲጥሉ እንደነበረ እንደሚውሉ ከስብሰባው ተካፋዮች ወሬ ደረሰኝ። በስብሰባ ላይ ከተሰጡት ውሳኔዎች አንዳንዱ በተሻለ መጠን ቀንደኞቹን ማወቅ፣ ክፍሎችን መበታተን፣ መኮንኖችን በረቀቀ ዘዴ መቆጣጠርና አስፈላጊና አመቺ ሲሆን እርምጃ መውሰድ የሚል እንደሆን ሰማሁ። በድርጊትም ታየ። እኔም ጦሩን ይዤ ለጠረፍ ጥበቃ ወደ ዶሎ እንዲሄድ ተደረገ። መልካም አጋጣሚ በመሆኑ ጊዜ ሳልወስድ ወደ ዶሎ ሄድኩኝ። እዚያ እያለሁ በሐረርጌ በአዲስ አበባና በአስመራ ንቅናቄዎች ከዕለት ወደ ዕለት መፋፋማቸውን መስማት ጀመርኩ። ያኔ አራተኛ ብርጌድን መቀስቀስ ንጉሱን ለማውረድ ሶሻሊዝምን በኢትዮጵያ ምድር ለማስፈን አልነበረም።
እነቱን ለመናገር በመከላከያ በመድር ጦር ውስጥና በስልጣን ላይ ያሉ ጄኔራሎችንና አጎብጓቢያዎቻቸውን በንጉሱና በሰራዊቱ ዘንድ ማጋለጥ ነው። እንዳሰብኩትም ብዙዎቹ በመጥፎ ስራቸው ሲጋለጡ አንዳንዶቹ ዛሬም ጥሩ ሰራተኛ ተብለው አሉ። ዶሎ ያለው የኔን ሐሳብ የማያውቁ አንዳንድ መኮንኖችና ወታደሮች ስለተደረገው ንቅናቄ መጥፎነት እኔም ሞኩ እነሱ ከደሙ ንጹህ መሆናችንን የንጉሱ ታማኝ መሆናችንን ይነግሩኛል። ከራሳቸው እምነት በላይ ይህን ለኔ እንዲነግሩኝ ከሚገፋፋቸው ነገሮች አንዱ እኔ ምንም ቢሆን ሰጦሩ ሳነጋግር መግቢያና መደምደሚያ የማደርገው ንጉሱን ማሞገስ ንጉሱ ካሉ ምንም እንደማንሆን ኢትዮጵያ ይህን እድገቷ እንደተጠበቀች እንደምትኖር ስለምናገር እንደ እውነት ወስደው ነው። የብርጌዱ ጦር አምጾ መሳሪያ ባወጣና መኮንኖችን ሁሉ ባሰረ ጊዜ በጠቅላላ ስብሰባ ላይ በመገኘት የነገርኳቸው ነገር ንጉሱን እንዳታስቀይሙ፣ የድንበራችንን ጥበቃ እንዳትዘነጉ፣ አንድነታችሁ እንዳይፈርስ የሚል ነበር። አሁንም ቢሆን የድንበር ጥበቃና የአንድነት ጉዳይ ቅድሚያ የሚሰጠው ነው የሚለው እምነቴ እንደጸና ነው። ሁለት ወር ያህል ዶሎ እንደቆየው ወደ አራተኛ ክፍለ ጦር በዘመቻ መኮንንነት ተዛውረሃል የሚል ወሬ ደረሰኝ። ከእምነቴና ከማዘወትራቸው ስራዎች ውስጥ የመጀመሪያው ጦሩን ማለማመድና በይሆናል ላይ የተመሰረተ እቅድ ማዘጋጀት ስለሆነ ማቋረጤ አላስደሰተኝም። በረሃ ይዤ የወጣሁትንም ጦር ትቼ ያውም ወደ አዲስ አበባ መመለሱ አልታየኝም። ከዚህም ሌላ ወደ አዲስ አበባ ያዛጎሩኝ በምን መንፈስ እንደሆነ ስላልገባኝ ጉዳዩን እንዳሰላስል ገፋፋኝ። መዛወሬን በጭምጭምታና በመገናኛ ሰራተኞች በጻፊዎች ውስጥ ከሰሙት ግማሾቹ እንደሄዱብን አቤትን በል ሲሉ፣ ግማሾቹ ደግሞ ነጋ ጠባ ትምህርት እያለ ከሚያስቸግረን በሄደልን ይላሉ። ሁልጊዜ ትምህርት ሁልጊዜ ልምምድ እያለ አሰቃይቶናል በማለት በሻለቃው ጦር ስም ከብርጌዱ አዛዥ ጽፎ ጉዳዩን ለማየት ከነጊሌ ወደ ዶሎ ያስመጣቸውን ወታደር ኦሙን በሙሉ ጦሩ እንደማይዘነጋው አምናለሁ። እኔ ከማስታውሰው ነገር አንዱ ምናገር 1970-69 አካባቢ መስለኛል አገራችን አስከፊ ሁኔታ ላይ ነበረች። ቤት ውስጥኛም ተመረረና እኔና ታናሽ ወንድሜ ወታደርነት ካልገባን አለ ወታደርነት መግባታችን ነው ብለን አስወራን። ከዛ አባዬ እንደተለመደው በግልጽ ስለምናወራ ጠራንና ያላችሁትን ነገር ሰምቻለሁ፣ በዚህ በጨቅላ አድሚያችሁ ይሄንን ነገር በማለታችሁ በጣም ለተመሰገኑ ይገባል። ይሆንም ስለ ወታደርነትና ስለ ጦርነት ሁሉ ጊዜ ይነግራን ስለነበረ መጥፎነቱን ከነገራን በኋላ ልክ እንዳልሆነ ከነገራን በኋላ ለጊዜው ከቤተሰብ አንድ ወታደር ይበቃል እና እኔ ያለሁኝ እሱንም በቂ ነኝ ካለ በኋላ እንባየውን ከሆነ ግን ውሳኔያችሁ በእውነት ወታደር ነው መሆን ምን ፈልገው አገራችንን በዚህ መልኩ እናገለግላለን ካላችሁ እንደምታውቁት ሰራዊቱ ስለረጅም ጊዜ አገልግያለሁኝና ልረዳችሁ ስለምችል መድፈኛ ከሆነ የምትፈልጉት መትረየስ ተኳሽም የምትፈልጉትን ነገር ልረዳችሁ ስለምችል ተመዝገቡና ወደ ስልጣና ጣቢያ መሄድ ይችላልላችሁ አለ። ከዛ ወዲህ እኔ እና ወንድሜ ስለወታደር ስለመሆን አንስተናናቀም። ከመጽሐፍ ውስጥ ትንሽ ንባብ አቀርባለሁኝ። ኮሎኔል መንግስቱ ኃይለማርያም እና ፓርቲያቸው የረሃቡንም በኤርትራና በሰሜን ያለውን የጸጥታ ሁኔታ ችላ ብለው የፓርቲና የእህድሪ መመስረት ላይ ባተኮሩበት ወቅት በሰሜን የሚገኙት አማጽያን ሻዕቢያ፣ ጀብሃና ህዋት የያዟቸውን ስፍራዎች እያጠናከሩ ጥቃት እየሰነዘሩ ተጨማሪ ቦታዎችንም በስፋት መያዝ ቀጠሉ። እንግዲህ በዚህ አስቸጋሪና የተወሳሰበ ጊዜ ነው ጄኔራል መርዕድ ንጉሤ የጦሩን ኃላፊነት የተረከበው። አዲሱን ኃላፊነት እንዴት እንደሚወጣው ሲጽፍ ማስታወሻው ላይ ስራዬን ከየት እንዴት ነው የሚጀምረው? ስራዬ አስተዳደራዊም ወታደራዊም ነው። በኤርትራ ክፍለ ሀገር
ከሁሉ በፊት የሚፈለገው ሰላም ነው። የሰላም መገኘት ሌላውን ችግር ሁሉ ይደመስሳል። ሰላም የሚገኘው ደግሞ በሁሉም ጥረት ነው። ስለዚህ ዋናው ስራዬ ህዝቡን በሙሉ በአንድነት ለሰላም ማሰለፍ ነው። በርግጥ ይህንን ማድረግ ቀላል አይደለም። ከተቻለ ግን የሚያዋጣ በመሆኑ ጥረት አደርጋለሁ። ካለ በኋላ የኤርትራን ሁኔታና በአፋጣኝ መከናወን የሚገባቸውን ስራዎችን በማጠቃለል በዚህ መሃል ያስቀምጣቸዋል። በአሁኑ ጊዜ በኤርትራ ክፍለ ሀገር ሁለት አሳሳቢ ነገሮች አሉ። አንደኛው የቆየው የጸጥታ ጉዳይ ሲሆን፣ ሁለተኛው ባየር መዛባት ምክንያት የደረሰው ድርቅ ነው። ሁለቱም ተጣምረው ስለመጡ አስቸጋሪነታቸው አያጠያይቅም። ባንጻሩም ቆራጥ አቋም ከተወሰደ፣ ብርቱ ጥረት ከተደረገ ማሸነፍ እንደሚቻል አያጠራጥርም። ይህን ለማድረግ የሰው ኃይልን ሁሉ መጠቀም ያሻል። ያለው ኃይል ሁሉ በጉዳዩ ማመን አለበት፣ ተቀናጅቶ መስራት አለበት። ይህን ለማድረግ በአመራር አካል ላይ ያለነው መነሳት ይኖርብናል። ለሰፊው ሕዝብ የገባነውን ቃል በተግባር ማሳየት ይኖርብናል። የማያቋርጥ ጥናት በማድረግ በብርቱ መመሪያና ቁም ነገር ማስፈጸም ይኖርብናል። በአፈጻጸሙ ላይ ልዩ ጥንቃቄ በማድረግ ቅደም ተከተሉን ጠብቀን መፈጸም አለብን። የቅደም ተከተል ስርዓታችን የጨበጥነውን እንዳንለቅ ማድረግ፣ በቀላሉ መፈጸም የምንችለውን ማድረግ፣ ቢፈጸም ለሌላው ሁኔታ የሚያመቻቸው ላይ ትኩረት መስጠት። አንድ ማለት የሚፈልገው ነገር አለ። ወደ ሀረር በምንሄድበት ጊዜ አንድ ወንድ ወጥ ቤት ይዘን ሄድ ነው። እኔ አይቻላቅም እንግዲህ እዛን ቀን ያየሁት። እኚህ ወጥ ቤት ይሰራሉ፣ ሁሉን ነገር ይሰራሉ። እንጀራ ይጋግራሉ፣ ወጥ ይሰራሉ፣ ሁሉን ነገር ያደርጋሉ። ግን ያው ትንሽ አንድ አመል ነበረባቸው። ያውም ምንድነው ትንሽ ይጠጣ ነገር ይውሉ ነበር እና ሁል ጊዜ እንደሱ እያደረጉ እየመጡ በጣም ያስቸግራሉ። ያው እኔ ነኝ ሴት፣ ሶስት ወንዶች ናቸው፣ አባቴና ሁለት ወንድሞቼ። እኔ በጣም እናደዳለሁ። እንግዲህ ያው ትንሽዬም ሴት ስለሆንኩ የሚደረገውን ነገርም ጓዳም ስገባ ሰውየው ብዙም ደስ አልላቸው። አይወዱኝም ማለት አልችልም፣ ግን ባልገባ ደስ ይላቸዋል። እና አንድ ቀን ምን አደረጉ? ምግብ ሰሩልን። በኋላ እኛ ሶስታችን ከትምህርት ቤት ስንመጣ አባቴ የለም፣ ያው እንደተለመደው ሄዷል። ስንመጣ ኩሽናው ዝግ ነው። በጓሮም በውስጥም ቤትም ቦታ ምግብ የለንም። በጣም ተበሳጨን። ያው ጠበቅን እንግዲህ እስኪመጡ። መጡ። መጨረሻ ላይ በሆነ ሰዓት ላይ መጡ። ተከፈተልን፣ በላን ማለት ነው። አባቴ እስከሚመጣ ሁለት ወንድሞቼ በጣም ሰው የሚያደርጉትን ነገር ስለሚወዱት ምንም አይናገሩባቸውም፣ ያስቃቸዋል። ያው እኔ እንደተለመድኩት አባቴ ሲመጣ ጠበቅኩና ተናገርኩ ማለት ነው። ጾም ውለን ሳንበላ ከትምህርት ቤት እንዲሆነውና ሰውዬ ከዚህ ቤት መውጣት አለባቸው፣ በቃ ካለዛ እኔ ወጥ ሄዳለሁ አልኩኝ። የት እንደሚሄድ ባላቀም በኋላ በይሺ አለ። ምሳ እራት በላን። ጠሪያቸዋለኝ ሄጄ ልጠራቸው መንገድ ስጀምር ናይ ናይ ነው ያለኝ። እሺ ምንድን ነው ስለው ጋቢ አምጪልኝ አለኝ። ያው ሀረርጌን የምታውቁ ሰዎች እንግዲህ በጣም መውቃት ነው። ጋቢ ለምኑ እንደፈለገ አውቃለሁ፣ ግን ያው እሺ አልኩ። ጋቢውን አመጣሁለት። ጋቢውን ካመጣሁለት በኋላ ጠሯቸው ሰውየውን። በዛው መጡ። ምንድን ነው ጌታዬ ብለው እንደ ልማዳቸው ለጣሉ። ምን ነው ልጆቼ ከትምህርት ቤት እንደሚመጡ ታውቃለህ፣ ምሳ ያስፈልጋቸዋል። ምን ነው ወጥ ቤት ይቆለፋል ወይ? አይ ጌታዬ፣ እርሶ ስራ ውለው ቢሮውን ክፍት አድርገውት ነው የሚመጡት። ያው ጋቢውን የፈለገው ለዛ ነበር። እሳቸውን ሲቆጣ ስለማይችል አፉን አፍኖ ሳቀ። እሳቸው ምንም ሳይደርስባቸው አሁንም ማነብላችሁ ሶስና መርዕድ በማስታወሻዋ ላይ ከጥቂት ዓመታት በፊት ስለ ጥር 5 1973 ዓ.ም በጻፈችው ትዝታዋ ላይ የተገኘውን ነው። በየቀኑ ትላለች፣ ከመከላከያ ሚኒስቴር ህንፃ ባሻገር ቆሜ አባዬን እጠብቃለሁ። 12ኛ ክፍል ጨርሼ ወደ ውጭ ሀገር እስከመሄድ እቤት ከመቀመጥ ተብሎ ብሔራዊ ቲያትር ህንፃ ስር በሚገኝ አባቴ ጓደኛ መጽሐፍት ቤት ነበር የምውለው።
የመሳሳት ሲደርስ ለመንገዳችን እንዲመቸን እስከ ብሔራዊ ባንክ ድረስ በእግሬ መጣና ቆማለሁ። አባዬ ደግሞ ከመከላከያ ግቢ እንደወጣ ፈገግ ብሎ አይቼሻለሁ ለማለት በእጁ ምልክት ያሳየኝና ወደ ቀኝ በመታጠፍ መብራቱን ዞሮ ይመጣና ያቆምልኛል። መኪና ውስጥ እንደገባሁ ተንጠራርቼ አንዱ ጉንጩን ስምና እያወራን እየሳቅን ወደ ቤት መሄድ የየዕለቱ ድርጊታችን ነበር። ከነጌሌ ቦረና ወደ አዲስ አበባ ከተዛወርን በኋላ አንዴ ደርግ ጽፈት ቤት፣ አንዴ አስመራ የሚሉት ነገር የቤተሰብ ልምዳችንን አዘባርቆት እንደ ድሯችን አብሮ መብላትና የቤተሰብ ጨዋታ ብርቅ ሆኖብን ነበር። አባዬ አዲስ አበባ ከተመለሰ በኋላ ከመከላከያ ሚኒስቴር ጋር እስከምንደርስ የምንጫወታት ወሬ በጣም ትጥም ነበር። አንዳንዴ እሱ ወይም እኔ የሚያስቅ ነገር እናነሳና እየተሳሳቀን ሳናውቀው ጋር እንደርሳለን። እኔ የማልወደው የጠዋቷን መንገዳችንን ነው። ጠዋት ከቤት ስንወጣ በራፍ ላይ የሚጠብቀው ባለጉዳይ ይጠፋ። ልጄን አድኑልኝ፣ አንድ ያለኝ ጧሪ ቃዋሬ እሱ ብቻ ነው፣ ሰሜን ሄዶ ቢሞትብኝስ የሚሉ እናት፣ ባለቤቴ ግዳጅ ከሄደ አመት ሊሞላው ነው፣ ከአስር ወር በኋላ ተቆራጭ ቆመ፣ እሱም ደብዳቤ አቋርጧል። የቻልኩትን ያህል ደፋ ቀና እላለሁ፣ ግን አይበቃም። ልጆቼ የብርሃን ማለቃቸው ነው። የእሱንም መኖር መሞት ልወቀው የምትል የምታነባ ወጣት ሚስት፣ ቆስዬ ነው የመጣሁት ጌታዬ፣ ድንበራችንን ስከላከል ይህንን ለእርሶ ለማብራራት አልሞክርም። ቃል የተገባልኝን አበል ከልክለውኝ፣ ጥይት ያልገደለኝን ጠኔ ግደለኝ እንዴ ጌታዬ የሚል ገና በደንብ ያልዳነ እግሩን የሚጎትት የተበሳጨ ወታደር፣ ቀደም ብለው አቤት ያሉት ደግሞ ጉዳይ ምን አደረሱልኝ ብለው ይጠይቃሉ። ሁሉንም ለመርዳት መፍትሄ አመጣ ይመስል የሚሉትን ሁሉ አብሬ አዳምጥና ጭንቀት ይዘኛል። አባዬ የሚችለውን ሁሉ እንደሚያደርግ ቃል በመግባት በፍጥነት ማስታወሻው ላይ የሁሉንም ጉዳይ ጻፍ ጻፍ አድርጎ ቀደም ብለው ጉዳያቸውን የነገሩትን ደግሞ አንዳንዶቹን ሂድና እገሌን አነጋግር፣ አንዳንዶቹንም ይህማ የማይቻል ነገር ነው ብሎ ሌሎችንም እንደ ሁኔታው ትንሽ ፍራንክ ሰጥቶ ይሸኛል። ከዚያ በኋላ ጥቂት ደቂቃዎች በዝምታ ይዋጣል። ጥር 5 ቀን 1973 ዓ.ም ተመረተ። እንደማንኛውም ቀን አባዬን ለመጠበቅ ቃይ ሰብስቤ ለመውጣት ስሰናዳ ነው ያባዬ ጻፍ ይደወለችልኝ። ያው የተለመደ ስብሰባ ላለቀም አይደል? እሺ አልኳት። አልፎ አልፎ የሚያጋጥመኝ ነገር ስለሆነ ለምጄዋለሁና ወጣብዬ ታክሲ ቀራ ማለት ጀመርኩ። ከአባዬ ጋር ጠዋትና በምሳ ብሬ መመላለስ የሚያቆምበት የመጨረሻ ቀን መሆኑን በመንጠርጥሬ ቤት ስደርስ አባዬን ቤት ቀድሞኝ አገኘሁት። በሁኔታው ግራ ተጋብቼ እያለሁ ታናናሽ ወንድሞቼ ከአባቴ ሾፌርና ከአጃቢው የሰሙትን ግን ምን እንደተፈጠረ በደንብ የማያብራራ ወሬ ነገሩኝ። አባዬ ከጀነራል ገብረ ክርስቶስ ጋር ተደባድቦ ነይ እናሳይሽ፣ ተደባደቡ እኮ ነይ እናሳይሽ ብለው ወደ መኝታ ቤት ወስደው እጅጌው ተቀዶ የወደቀውን የአባዬን ሸሚዝ አሳዩኝ። በጣም ደንግጬ ሁኔታውን ከማን እንዴት በዝርዝር ማወቅ እንደምችል ማሰብ ጀመርኩ።